سلام تینا استلن ودی پروگرام اچین تکده تایوچ ای لنات مرجع منناک بلبت پروگرام اچین نو تاری دن اللہ چوی امتانو با بریتش ویم با یونائیتر کنگدم بوان ننینات یا مکبرون یا بوکسنگ دی یا ملکتال سلوانم با پروگرام اچین لائی حساب استید کالا چو کومنت لاس کم تولدن اندی هم پروگرام اچین لائک شیر مدرگا چونا ترسو یا متاگنیون با کروات مالتی میڈیا بچانو سلوانم کروات مالتی میڈیا سابسکرائب آدر کو یا دوولوان ملکت جانو سلو بوکسنگ دی متاوکو اصر አንደኛ ቦክሲንግ ዴይ የሚከበር ክብረ በዓል ሲሆን ቦክሲንግ ዴይ የሚከበረው ሁሌም በየአመቱ ዲሰምበር 26 ሲሆን ክርስማስ በገባ በሁለተኛው ቀን ነው። ሁለተኛ ቦክሲንግ ዴይ የሚከበረው በአለማችን በብዙ ሀገራት ነው። ቦክሲንግ ዴይ በዩናይትድ ኪንግደም ብቻ የሚከበር ክብረ በዓል አይደለም። ይሁንና ዩናይትድ ኪንግደም ወይም ብሪቲሽ ከዚህ ቀደም ከኝ በገዛቻቸው ሀገራቶች አሁንም ድረስ እንደራሳቸው ባህል አርጎ ያከብሩታል። ለምሳሌ ያክል አውስትራሊያ፣ ሳውዝ አፍሪካ፣ ካናዳ፣ ናይጄሪያ፣ ትሪንዳድ እና ቶባጎ ይገኙበታል። ሶስተኛ ቦክሲንግ ዴይ ክብረ በዓል ለምን ቦክሲንግ ዴይ እንደተባለ እስካሁን ህጋዊ የሆነ መረጃ የለም። ይሁንና ቦክሲንግ ዴይ የሚለው ስያሜ ያገኘበትን ምክንያት ብዙ መላምቶች ይነገራሉ። ከመላምቶቹ መካከል አንደኛው በቤተ ክርስቲያኖች አካባቢ ብዙ ቦክሶች ወይም ሳጥኖች ነበሩ። ህዝቦችም እየመጡ ብዙ መጽዋቶችን ልብሶችን ያስቀምጡ ነበር። ያንንም ደሃዎች እየመጡ ይወስዱ ስለነበር ነው። ሌላኛው መላምት ደግሞ በ16ኛው ክፍለ ዘመን የፈረንጆቹ አዲስ አመት ወይም ክርስማስ በሚከበርበት ወቅት ክርስማስ በዓልን የሚያከብሩ ሰዎች የክርስማስ ቦክስ እየሰሩ አንዱ ለአንዱ መስጠት የተለመደ ስለነበር ከዛን ጊዜ ጀምሮ ቦክሲንግ ዴይ የሚለውን ስያሜ እንደመጣ ይነገራል። አራተኛ ቦክሲንግ ዴይ በሚከበርበት ቀናቶች ቡቲኮች፣ ሱቆች በሰው ይሞላሉ ይጨናነቃሉ። እናም ከተሞቹ በሰው ይጨናነቃሉ። ለዚህም እንደምክንያት ተደርጎ የሚወሰደው በቦክሲንግ ዴይ በሚከበሩ ቀናቶች የሚዘጋጁ ታጭር ጊዜ የሚቆዩ ዲስካውንቶች ወይም ቅናሾች በመኖራቸው ነው። ስለሆነም ይህንን በዓል የሚያከብሩ ህዝቦች አልባሳትን እንዲሁም አዳዲስ ነገሮችን ለመግዛት ሱቆችን፣ ቡቲኮችን ማጨናነቃቸው በዚህ ወቅት የተለመደ ነው። አምስተኛ ቦክሲንግ ዴይ በሚከበርበት ቀናቶች ብዙ የስፖርት ክንውኖች ይከናወናሉ። ስለሆነ ቦክሲንግ ዴይ በሚከበርበት ቀናቶች ብዙ የእግር ኳስ ጨዋታዎች፣ እንዲሁም የራግቢ፣ የክሪኬት፣ የፈረስ ውድድሮች ይከናወናሉ። ስድስተኛ ቦክሲንግ ዴይ የሚከበር ክብረ በዓል ሲሆን ቦክሲንግ ዴይ የሚለው ስያሜ በኦክስፎርድ ዲክሽነሪ ውስጥ የገባው በ1833 እንደ አውሮፓውያን አቆጣጠር ነበር። ሰባተኛ የቦክሲንግ ዴይ ክብረ በዓል የሚከበርበት ቀን የሳምንቱ መጨረሻ ላይ ቆለ ሰኞ ለታ የባንክ በዓል በመባል ይጠራል። ስለሆነም ይህ የባንክ በዓልን አስመልክቶ ክርስማስ ወይም አዲስ ዓመት የሚያከብሩበት ቀን ይራዘማል። ስለዚህም የሚበሉበት፣ የሚጠጡበት እንዲሁም የሚጫወቱበት ቀን ይረዝምላቸዋል። ስምንተኛ የቦክሲንግ ዴይ የሚከበርበት ቀናቶች ላይ የሴንት ስቴፈን ክብረ በዓልም አንድ ላይ ይከበራል። ነገር ግን የቦክሲንግ ዴይን የሚያከብሩ ሀገራት ሁሉ የሴንት ስቴፈንን ክብረ በዓል አያከብሩም። በዋነኝነት የሴንት ስቴፈንን ወይም የቅዱስ ስቴፈንን ክብረ በዓል የምታከብር ሀገር ሪፐብሊክ ኦፍ አየርላንድ ናት። የሴንት ስቴፈን ወይም የቅዱስ ስቴፈን ክብረ በዓል በሚከበርበት ወቅት የፈረስ ውድድር መገለጫው ነው። ለዚህም እንደምክንያት ተደርጎ የሚወሰደው ሴንት ስቴፈን ወይም ቅዱስ ስቴፈን የፈረስ ጠባቂ ነበሩ ተብሎ ስለሚወሰድ ነው። ዘጠነኛ የቦክሲንግ ዴይ በሚከበሩበት ቀናቶች በባህላዊ መንገድ ቀበሮ ለማደን ይወጣል። ይህ የቀበሮ አደና በተወሰኑ ሰዎች የሚደረግ ሲሆን ይሁንና የዩናይትድ ኪንግደም መንግስት ህግ ወጥ በማለት ከልክሎታል። አስረኛ እንደ አውሮፓውያን አቆጣጠር ከ1871 ዓ.ም ጀምሮ የቦክሲንግ ዴይ ክብረ በዓል የባንክ በዓል በመባል ይጠራል። በዚህ ወቅት ትምህርት አይኖርም፣ ስራ አይኖርም፣ ባንኮችም ዝግ ነው የሚሆኑት። ውድ የፕሮግራማችን ተከታታዮች እንደተመቻችሁ እንዲሁም ስለ ቦክሲንግ ዴይ መረጃ እንዳገኛችሁ ተስፋ እናደርጋለን። በፕሮግራማችን ላይ ሀሳብ አስተያየት ካላችሁ ኮሜንት አስቀምጡልን። እንዲሁም ፕሮግራማችንን ላይክ ሼር ማድረጋችሁን አትርሱ። የምታገኙን በከረባት ማልቲሚዲያ ብቻ ነው። በከረባት ማልቲሚዲያ ተዘጋጁ የሚቀርቡ
አዝናኝ እንዲሁም አስተማሪ ውቀት የሚያስጨብጡ ፕሮግራሞች ስለምታገኙ ከረባት ማልቲሚዲያን ሳብስክራይብ አድርጉ የደወሉን መልእክት ተጫኑ በቀጣይ በሌላ መረጃ እስክንገናኝ ሰላም ቆዩ